15ኛ ጥያቄ question number 15 say that a national symbol that embodies the cultural, historical, and psychological phenomena of a nation is A. Government, B. Sovereignty, C. People, D. flag. ይህ ባጭሩ ኖርማሊ የሚለው የሀገርን ባህላዊ ታሪካዊ እንዲሁም ደግሞ ስነ ልቦናዊ ክስተቶችን የማያጠቃለው ሀገራዊ ምልክት ምንድነው የሚለውን ነው ጥያቄው የሚያሳየው። ኖርማሊ ኤ ላይ እንደምናየው choice A government ወይም መንግስት ይላል። B sovereignty ወይም ደግሞ ሉዓላዊነት፣ C people ወይም ህዝብ የምንለው ሲሆን ዲ ደግሞ ፍላግ ወይም ባንዲራ የሚለውን ነው የሚያሳየን እና መልስ የሚሆነው choice D ላይ ያለው ፍላግ ወይም ደግሞ ባንዲራ ነው የሚሆነው። not only that by the way flag not only represents country, flag also are used to as a symbol of to represent an organization. When we say an organization like Africa Union, European Union as well as United Nations can represent an organization, and also football club represent football club. ስለዚህ ፍላግ ቅድም እንዳልኩት የአንድ ሀገር ባህላዊ ስነልቦናዊ እንዲሁም ደግሞ የሚያንጸባርቅ ሾው ማድረግ ሳይን ነው ማለት ነው። ስለዚህ መልስ የሚሆነው ዲ ላይ ያለው ፍላግ ወይም ባንዲራ ነው የሚሆነው። Let's move on to the next question. Question number 16. Question number 16 says, a major cause for the prevalence of corruption in Africa. Choice A say that abundance of human and minerals resource. B. absence of rule of law and exemplary leadership. C. low level of education and technical development. D. existence of huge pastoralist and farming communities. 16ኛ ጥያቄ ባጭሩ ስናይ በአፍሪካ ወይም በአፍሪካ ውስጥ ለሙስና መስፋፋት ዋነኛ መንስኤ ምንድነው የሚለው ነው። የቾይስ ኤ ላይ እንደምናየው abundance of human and materials resource ይላል። ይህ ደግሞ በጣም በዛ ያለ የሰውና የማዕድን ሀብት የሚለውን ነው የሚያሳየን። ቢ ላይ absence of rule of law and exemplary leadership የሚለውን ይህ ማለት ኖርማሊ የህግ የበላይነት አለመኖር ወይም የህግ የበላይነት አለመኖር እና አርአያነት ወይም ምሳሌ የሌለው አመራር ይላል እና ኖርማሊ ይሄ መልስ የሚሆነው ቢ ላይ ያለው መልስ ይሆናል። ምክንያቱም አፍሪካ ውስጥ absence of rule of law and exemplary leadership
ነው ማለት ነው። ምክንያቱም የህግ የበላይነት አለመኖር እንዲሁም ደግሞ አርአያነት የሌለው አመራር ለሙስና ሞር ያጋልጣል ማለት ነው። ለምሳሌ ቾይስ ሲ ላይ ሎው ሌቭል ኦፍ ኤዱኬሽን ኤንድ ቴክኒካል ዴቨሎፕመንት ወይም ደግሞ ዝቅተኛ የትምህርትና የቴክኒክ የቴክኒክ እድገት ደረጃ ያ መልስ ሊሆን አይችልም። ዲ ላይ ኤግዚስተንስ ኦፍ ሂውጅ ፓስቶራሊስት ኤንድ ፋርሚንግ ኮሚኒቲ ወይም ደግሞ በጣም በዛ ያለ አርብቶ አደር እና አርቢ ማህበረሰቦች መኖር እሱም the major cause for the ኮረፕሽን አፍሪካ ሊሆን አይችልም። ግን ቾይስ ቢ ላይ ያለው የህግ የበላይነት አለመኖር ዋነኛው የህግ የበላይነት አለመኖርና እንዲሁም ደግሞ አርአያነት ወይም ደግሞ ምሳሌ ያለው አመራር the major cause for the prevalence of corruption in Africa ይሆናል ማለት ነው። እና ቾይስ ቢ ላይ ያለው መልስ ይሆናል። let's proceed to the next question 17ኛ ጥያቄ 17ኛ ጥያቄ says the Federal Supreme Court A is the highest body of judiciary, B is responsible for settling regional cases, choice C is the same as higher court, choice D is the smallest body of judiciary. 17ኛ ጥያቄ I think ይህ ከ10ኛ ክፍል ወደ 10ኛ ክፍል የሚመልሰን ጥያቄ ነው። ኖርማሊ 17ኛ ጥያቄ የሚለው የፌዴራል ጠቅላይ ፍርድ ቤት እናም ከዚህ ውስጥ ከስር ከተዘረዘሩት ምርጫዎች ውስጥ የፌዴራል ጠቅላይ ፍርድ ቤት ሾው የሚያደርገው የቱ ነው እንደማለት ነው። ኖርማሊ በነገራችን ላይ እዚህ ጋር በፌዴራል ሲስተም ኦፍ ገቨርንመንት እና በዩኒተሪ ሲስተም ኦፍ ገቨርንመንት የፍትህ ደግሞ የኮርት አደረጃጀት በጣም የተለየ ነው። ለምሳሌ ዩኒተሪ ሲስተም ኦፍ ገቨርንመንት ኖርማሊ ሴንትራላይዝድ ዌይ ነው ኦርጋናይዝድ የሚሆነው። ግን ደግሞ የፌዴራሉን ደግሞ የምናይ ኖርማሊ ልክ እንደ ፌዴራል ስርዓት ነው ኦርጋናይዝድ የሚሆነው። ምክንያቱም በፌዴራል ደረጃም የፍትህ ስርዓት ወይም ደግሞ ኦርጋናይዜሽኖች አሉ ኦርጋናይዝድ ሆኖ ነው የሚሰሩት። እንዲሁም በክልል ደረጃም ያ ነገር አለ እና ከዚህ ውስጥ ፌዴራል ሱፕሪም ኮርት ወይም ደግሞ የፌዴራል ጠቅላይ ፍርድ ቤት የሚያሳየው የቱ ነው? ኤ ላይ the highest body of judiciary ወይም ከፍተኛ የፍትህ አካል ነው። B is responsible for settling regional cases ቢ ላይ ደግሞ የክልል ጉዳዮችን የመፍታት ኃላፊነት አለበት የሚለውን ነው የሚያሳየው። ሲ ላይ is the same as higher court ኖርማሊ ከከፍተኛ ፍርድ ቤት ጋር ተመሳሳይ ነው። ዲ is the smallest body of judiciary ወይም ትንሹ የፍትህ አካል ነው። ይህ ኖርማሊ ግልጽ ነው ማለት ነው። ቅድም እንዳልኩት የፌዴራል ኤ ላይ ያለው the highest body of judiciary የሚለው መልስ ይሆናል። ምክንያቱም the Federal Supreme Court is the highest body of judiciary ወይም ደግሞ ከፍተኛ የፍትህ አካልን እንደሆነ ነው የሚያሳየው። ኖርማሊ ቢ ላይ ያለው responsible for settling regional cases ወይም ደግሞ የክልል ጉዳዮችን የመፍታት ኃላፊነት አለበት። ይሄ በፍጹም ሊሆን አይችልም። ምክንያቱም ኖርማሊ ቅድም እንዳልኩት በፌዴራል ስርዓት ውስጥ ክልሎች የራሳቸው የሆነ አደረጃጀት አላቸው ማለት ነው እና
የክልል ፍርድ ቤቶች ናቸው የክልልን ኬዝ የሚፈቱት እንጂ የክልልን ኬዞችን ፌደራል ሊፈታ አይችልም። እና ስለዚህ ያ መልስ ሊሆንም አይችልም። ቢ ላይ ሲ ላይ ደግሞ the same as higher courts ከከፍተኛ ፍርድ ቤት ጋር ተመሳሳይ ነው የሚለው አይደለም። ምክንያቱም ሱፕሪም ኮርት የመጨረሻው ነው እና ከሱፕሪም ኮርት በታች ሃይ ኮርት አለ፣ ፌደራል ሃይ ኮርት አለ። ከፌደራል ሃይ ኮርት በታች ደግሞ የመጀመሪያ ወይም ደግሞ the first instance court አለ ማለት ነው። ስለዚህ ሲ ላይ የሆነውም ሲም አይሆንም። the smallest body of judiciary ወይም ትንሹ የፍትህ አካል ነው የሚለውም መልስ አይሆንም። ምክንያቱም ይሄ የመጀመሪያው ስቴፕ ነው ማለት ነው። ስለዚህ መልሱ ኤ ላይ ያለው the highest body of judiciary መልስ ይሆናል ማለት ነው። Let's move on to the next question. Question number 18. Which of the following shows relative poverty? A. Lack of food. B. Lack of television. C. Lack of shelter. D. Lack of clothes. ይህ ጥያቄ ኖርማሊ ወደ 10ኛ ክፍል የሚወስደን ነው። 18ኛ ጥያቄ በቀላሉ የሚለው ከሚከተሉት ውስጥ አንጻራዊ ደህንነት ወይም ደግሞ ሪላቲቭ ፖቨርቲ የሚያሳየው የትኛው ነው? በነገራችን ላይ እዚህ ጋር ከዚህም በፊት እንደተማራችሁት ፖቨርቲ ወይም ደግሞ ፖቨርቲ በሁለት ይካፈላል። ኖርማሊ አንደኛው ሪላቲቭ ፖቨርቲ ሲሆን ሁለተኛው ደግሞ አብሶሉት ፖቨርቲ ይባላል ማለት ነው። ቾይስ ኤ ላይ ላክ ኦፍ ፉድ ወይም ደግሞ የምግብ እጦት ሲሆን፣ ቢ ላክ ኦፍ ቴሌቪዥን የቴሌቪዥን እጦት፣ ሲ ላክ ኦፍ ሼልተር የመጠለያ እጦት ላይክ ሃውስ፣ ዲ ላክ ኦፍ ክሎዝ የልብስ እጦት። እዚህ ጋር አሁን አብሶሉት ፖቨርቲ ሪላቲቭ ፖቨርቲ የቱ ነው ብሎ መለየት መልካም ነው ማለት ነው። ላክ ኦፍ ፉድ ኖርማሊ የሚያሳየው ምንድን ነው? አብሶሉት ፖቨርቲ ነው። ቢ ላይ ሪላቲቭ ፖቨርቲ ነው። ሲ ላይ ሼልተር ሱም ኖርማሊ አብሶሉት ፖቨርቲ ነው። ዲም እንደዛው አብሶሉት ፖቨርቲ ነው ማለት ነው። እና አንድ ሰው ቤዚክ ኒድስን ካላደረገ ኖርማሊ ምን የድህነት ጠለት ውስጥ ነው ያለው ማለት ነው። ኖርማሊ አብሶሉት ፖቨርቲ ነው ማለት ነው። ግን ላክ ኦፍ ቴሌቪዥን ላክ ኦፍ ኤሌክትሮኒክ ኩከር እነሱ ኖርማሊ ሪላቲቭ ፖቨርቲ ነው የሚሆኑት። ስለዚህ ቢ ላይ ያለው ቴሌቪዥን ላክ ኦፍ ቴሌቪዥን ወይም የቴሌቪዥን እጦት መልስ ሊሆን ይችላል። Let's move on to question number 19. 19ኛ ጥያቄ it says outside the continent of Africa, where did Ethiopia send peacekeeping troops? A. Far East. B. Middle East. C. The Caribbean. ዲ ሳውዘርን ዩሮፕ። ይህም ኖርማሊ 19ኛ ጥያቄ የኛ አፍሪካ ወይም ደግሞ በአፍሪካ አህጉር ውጪ ኢትዮጵያ የሰላም አስከባሪ ጦር ወዴት ላከች የሚለውን ነው የሚያሳየው። ያው እንደሚታወቀው ኢትዮጵያ ሊግ ኦፍ ኔሽን ከአፍሪካ ለየት ባለ መስራች ሜምበር እንደነበረች ተምራችኋል። ኤ ላይ ለምሳሌ the far east ወይም ደግሞ ሩቅ ምስራቅ ይላል። ቢ the middle east ወይም ደግሞ መካከለኛ ምስራቅ፣ ሲ the Caribbean and D southern Europe ወይም ደግሞ ደቡብ ዩሮፕ ነው የሚለው እና ይሄ መልስ የሚሆነው ኖርማሊ ኤ ላይ ያለው
ሩቅ ምስራቅ ነው የሚሆነው ምክንያቱም ኢትዮጵያ እንደሚታወቀው ቅድም እንዳልኩኝ League of Nation member ነበረች it's simply the existence of League of Nation it's simply Ethiopia was a member of and also one of the earliest member of League of Nation እንደሚታወቀው League of Nation founded የሆነው 1920 ነበረ እና ኢትዮጵያ ደግሞ League of Nationን join ያደረገችው 1923 ነበር as I have said before League of Nation Ethiopia joined in 1923 when most of African country were ruled by European force as you know at that time there were two African countries like Liberia and South Africa which were a member of League of Nation እና ኢትዮጵያ በዛን ጊዜ ሶስተኛዋ አገር ነበረች 1920 ላይ ተመሰረተ ኖርማሊ በ1923 ኢትዮጵያ ሜምበር ኦፍ ሊግ ኦፍ ኔሽን ነበረች እና እሱ ብቻም አይደለም the found member of United Nations ናት ከሁለተኛ ዓለም ጦርነት በኋላ 1945 ነበረ ዩናይትድ ኔሽን ፋውንድድ የሆነው እና በዛን ጊዜም ኢትዮጵያ ሜምበር ነበረች እንዲሁም ደግሞ በዩኤን ስር ወይም ደግሞ ዩናይትድ ኔሽን ስር ትልቅ የሆነ ግሬት የሆነ ኮንትሪቢዩት አድርጋለች ማለት ነው as I have said member of Ethiopia's also member of United Nations Ethiopia contributes a global peace stability by sending peacekeeping force to South Korea Congo and Rwanda and so on this also Ethiopia contributes for the global እና South Korea ምንድነው normally outside of Africa ስለሆነች ወይም ደግሞ ሳውዝ ኮሪያ ደግሞ ፋር ኢስት ውስጥ ናት ስለዚህ ሩቅ ምስራቅ ውስጥ ነበረች እና ፒስ ኪፒንግ ፎርስ ወደዛ ልካ ነበረ እና መልስችን ፋር ኢስት ነው የሚሆነው ሚድል ኢስት ኖርማሊ አይሆንም the Caribbean አይሆንም the Southern Europe አይሆንም ስለዚህ the far east ሳውዝ ኮሪያ ነበር የላከችው ስለዚህ ኢትዮጵያ ኤላ ያለው መልስ ይሆናል ማለት ነው let's move on to the next question ሃያኛ ጥያቄ it says which of the following is not categories of justice question number 20 which of the following is not categories of justice A social services B procedural justice C corrective justice D distributive justice normally ጥያቄው ከሚከተሉት ውስጥ የፍትህ ምድብ ያለው ነው የትኛው ነው እና ይሄ ግልጽ ነው ኖርማሊ ሶሻል ሰርቪስ ሶሻል ሰርቪስ ወይም ደግሞ ማህበራዊ አገልግሎት የሚለው ነው ሌላው ፕሮሲጀራል ጀስቲስ corrective justice distributive justice እነዛ ምንድናቸው የፍትህ ምድብ ውስጥ ነው የሚመደቡት ማለት ነው ስለዚህ ሶሻል ሰርቪስስ ኖርማሊ አይደለም ማለት ነው category of justice ሊሆን አይችልም እና B C D እነዛ category of justice ናቸው ግን ሶሻል ሰርቪስ አይደለም ስለዚህ መልስ የሚሆነው question number 20 A ነው ማለት ነው let's move on to the next question አንደኛ ጥያቄ question number 21 say that which of the following is not an indicator of poverty A prevalence of a very low level A prevalence of a very low income level B
failure of people to satisfy their basic needs. C. Existence of high infant mortality rate in a country. D. High average life expectancy and a high literacy rate. አንደኛ ጥያቄ ከሚከተሉት ውስጥ የፖቨርቲ ወይም ደግሞ የድህነት ማሳያ ወይም መገለጫ ያልሆነው የትኛው ነው? ወይም ደግሞ ኖርማሊ ከዚህ ከፖቨርቲ ተቃራኒ ወይም ደግሞ ዴቨሎፕመንት የምንለው ነው። ስለዚህ ከሚከተሉት ውስጥ የድህነት ማሳያ ወይም መገለጫ ያልሆነው የቱ ነው የሚለው ነው ጥያቄው። ኤ ላይ prevalence of a very low income level ኤ ላይ እንደምናየው በጣም ዝቅተኛ የገቢ ደረጃ መስፋፋት። ቢ failure of people to satisfy their basic needs ሰዎች የሆነ ኖርማሊ መሰረታዊ ፍላጎታቸውን ማሟላት አለመቻል። ሲ existence of a high infant mortality rate በአንድ ሀገር ውስጥ ከፍተኛ የጨቅላ ህፃናት ሞት መጠን መኖር የሚለው ነው የሚያሳየው። ዲ ላይ a high average life expectancy and a high illiteracy rate ይህ ደግሞ ከፍተኛ አማካይ የህይወት ዘመንና ከፍተኛ የተማሩ ወይም ደግሞ ከፍተኛ ማንበብና መጻፍ የሚችል ደረጃ ሊትረሲ ነው። ሊትረሲ ሲሆን ኢሊትረሲ ደግሞ የሱ ተቃራኒ ነው። ስለዚህ ቾይስ የመጨረሻ ዲ ላይ ያለው a high average life expectancy and a high literacy rate መልስ ይሆናል ማለት ነው። ምክንያቱም እዚህ ጋር ቾይስ ኤ ቢ ሲ ኖርማሊ ኢንዲኬተር ኦፍ ፖቨርቲ ናቸው፣ ግን ዲ ላይ ያለው ኢንዲኬተር ኦፍ ዴቨሎፕመንት ነው። ምክንያቱም ከፍተኛ አማካይ የህይወት ዘመን ወይም ደግሞ አንድ ሰው አቨሬጅ ሌቭሉ በአንድ ሀገር ውስጥ የአቨሬጅ ኖርማሊ አንድ ሰው የሚኖርበት እድሜ ከፍተኛ የሚሆን ከሆነ ኖርማሊ ያ ኢንዲኬተር ኦፍ ፖቨርቲ ነው። ኢንዲኬተር ኦፍ ዴቨሎፕመንት ነው። ከፍተኛ የተማረ ሰው ወይም ደግሞ ማንበብና መጻፍ የሚችል ከፍተኛ ከሆነ ኖርማሊ ኢንዲኬተር ኦፍ ዴቨሎፕመንት ነው። ስለዚህ ዲ ላይ ያለው መልስ ይሆናል ማለት ነው። እዚህ ጋር ኢንዲኬተር ኦፍ ፖቨርቲ እና ኢንዲኬተር ኦፍ ዴቨሎፕመንትን መለየትም አስፈላጊ ነው። ምክንያቱም ቾይስ ኤ እስከ ሲ ያሉት ኢንዲኬተር ኦፍ ፖቨርቲ ሲሆኑ ዲ ላይ ያለው ኢንዲኬተር ኦፍ ዴቨሎፕመንት ነው። Let's move on to the next question. 22ኛ ጥያቄ Question number 22. What are the two major categories of right stated in the Constitution of Ethiopia? A. Group and individual rights. B. Human and democratic rights. C. National and regional rights. C. Civil and social rights. ሁለተኛ ጥያቄ በአጭሩ በኢፌዴሪ ህገ መንግስት ውስጥ የተገለጹ ሁለት ዋና መብት ምድቦች ምን ናቸው የሚለውን ነው ጥያቄው። ኤ ላይ ግሩፕ ኤንድ ኢንዲቪጁዋል ራይትስ ወይም ደግሞ የቡድንና የግለሰብ መብቶችን ነው የሚለው። ቢ ላይ ሂውማን ኤንድ ዲሞክራቲክ ራይት ሰብአዊና ዲሞክራሲያዊ መብት። ሲ ናሽናል ኤንድ ሪጂናል ራይትስ ብሔራዊና ክልላዊ መብቶች። ዲ ሲቪል ኤንድ ሶሻል ራይትስ የሲቪል እና ማህበራዊ መብቶችን ነው የሚለው። ይህ በጣም ቀላል የሆነ ነው። ስለዚህ እና መልሱም የሚሆነው ሂውማን ኤንድ ዲሞክራቲክ ራይት ነው ማለት ነው። ሂውማን ኤንድ ዲሞክራቲክ ራይትስ መልስ ይሆናል። በኢፌዴሪ ህገ መንግስት ውስጥ ኖርማሊ ሊስት ሆኖ ነው ያሉት። ሂውማን ኤንድ ዲሞክራቲክ ራይትስ are
can be listed under the EFEDRI constitution. በኢፌድሪ ህገ መንግስት ውስጥ የተገለጹ ሁለቱ መብቶች ሰብአዊ መብትና ዲሞክራሲያዊ መብቶች ናቸው ማለት ነው። Let's move on to question number 23. Who is the commander-chief of a federal armed force? A. President. B. Prime Minister. B. The Minister of Defense. C. The Prime Minister. D. The Chief of Staff of Army. ባጭሩ who commander in a chief of the Federal Armed Force ወይም የፌድሪ መከላከያ ሰራዊት ጠቅላይ አዛዥ ማን ነው የሚለው ነው የሚያሳየን። ኤ ላይ ፕሬዝዳንት ይላል the president. B the minister of defense ወይም ደግሞ የመከላከያ ሚኒስትር። C prime minister ወይም ጠቅላይ ሚኒስትር። D chief of staff of army ወይም ደግሞ የሰራዊቱ ዋና አዛዥ። ይህም መልስ የሚሆነው the prime minister ነው። prime minister የፌድሪ መከላከያ ሰራዊት ጠቅላይ አዛዥ ነው ማለት ነው። ስለዚህ ቾይስ ሲ ላይ ያለው መልስ ይሆናል ማለት ነው። Let's move on to question 24. 24ኛ ጥያቄ which of the following is correct about League of Nations? ይህ ኖርማሊ ቅድም ከሰራ ነው ጥያቄ ጋር የሚገናኝ ነገር ነው። A. It accepted most of African countries as its members. B. It accepted Ethiopia as its member without any opposition. C. It failed to protect Ethiopia from the Italian invasion. D. It was a global organization established before the World War First. ይህ ባጭሩ 24ኛ ጥያቄ which of the following is correct about League of Nations? ከሚከተሉት ምርጫዎች ውስጥ ስለ የመንግስታት ማህበር ወይም ደግሞ League of Nations ትክክል የሆነው የቱ ነው የሚል ጥያቄ ነው። ኤ ላይ it accepted most of African countries as its members. አብዛኞቹን የአፍሪካ ሀገራትን በአባልነት ተቀብለዋል ይላል። B. It accepted Ethiopia as its member without any opposition. ኢትዮጵያ ያለ አንዳች ተቃውሞ በአባልነት ተቀብለዋል። C. It failed to protect Ethiopia from Italian invasion. ኢትዮጵያን ከጣሊያን ወረራ መከላከል አልቻለም ይላል። D. It was a global organization established before World War First. ወይም ደግሞ በአንደኛ ዓለም ጦርነት በፊት የተቋቋመ ዓለም አቀፍ ድርጅት ነበር ይላል። ኖርማሊ ከስር ስንጀምር ኖርማሊ ከዲ ቾይስ ዲ ብናይ ያ መልስ ሊሆን አይችልም። ምክንያቱም ዲ ላይ የሚለው ከአንደኛ ዓለም ጦርነት በፊት የተቋቋመ ዓለም አቀፍ ድርጅት ነበረ። ኖርማሊ ሊግ ኦፍ ኔሽን ከአንደኛ በፊት ሳይሆን አንደኛ ዓለም ጦርነት በፊት ሳይሆን በኋላ ነበር የተቋቋመው። ስለዚህ ዲ ላይ ያለው መልስ አይሆንም። ሲ ላይ it failed to protect Ethiopia from Italian invasion. ይህ ደግሞ ኖርማሊ መልስ ሊሆን ይችላል። ምክንያቱም በዛን ጊዜ ኢትዮጵያን ከጣሊያን ወረራ መከላከል አልቻለም። ስለዚህ ሲ ላይ ያለው መልስ ሊሆን ይችላል። ቢ ላይም መልስ አይሆንም። ምክንያቱም it accepted Ethiopia as its member without any opposition ነበረ። ኢትዮጵያ ሊግ ኦፍ ኔሽን 1923 እንደ ዩሮፒያን አቆጣጠር ብትገባም
ሊግ ኦፍ ኔሽን የተመሰረተው በ1920 ነበር። ኢትዮጵያ ጥያቄ ባቀረበችበት ታይም ኖርማሊ በኢምፐረር ኃይለ ሥላሴ በዛን ጊዜ ብዙ ኦፖዚሽን ነበረ። ቅድም እንዳልኩት ከአፍሪካ ሁለት ሀገራት ብቻ ነበሩ ሊግ ኦፍ ኔሽን በዛን ጊዜ ጆይን ያደርጉት እና በጣም ኦፖዚሽን ነበረ እና ኤላ ያለው ደግሞ accepted most of African country as its member ይሄም መልስ ሊሆን አይችልም። ምክንያቱም ከኢትዮጵያ ጋር 3 ሀገራት ነበሩ በዛን ጊዜ ሊግ ኦፍ ኔሽን ጆይን ያደረጉት። ስለዚህ መልስ የሚሆነው it failed to protect Ethiopia from the Italian invasion. Let's move on to the next question. አምስተኛ ጥያቄ in which of the following international organization foundation did Ethiopia played active role? normally ቺም በጣም የተቀራረቡ በጣም ሪሌት የሆኑ ጥያቄዎች ናቸው። የኢንትራንስ የሞዴል ኤግዛም እንዲሁም ደግሞ አንዳንድ የ9ኛ እና የ10ኛ ክፍል ጥያቄዎች ያለበት ወርክሺት እና በጣም አስፈላጊ የሆኑ ጥያቄዎች ናቸው እና ጥያቄው ቅድም እንዳልኩት ተቀራራቢነት አለው። in which of the following international organizations foundation did Ethiopia played active role? A. League of Nations, United Nations, Arab League. B. European Union, NATO, as well as B. and the Warsaw Pact. C. United Nations, Organization of Africa Union, and African Union. D. The Organization of American States, WTO, ወይም ደግሞ World Trade Organization and Human Rights Watch. ይህም ኖርማሊ በጣም ግልጽ የሆነ ጥያቄ ነው። ኢትዮጵያ ከሚከተሉት ዓለም አቀፍ ድርጅቶች ውስጥ ኢትዮጵያ ንቁ ሚና ተጫውታለች የሚለው ጥያቄ ስር ኖርማሊ ሲላ ያለው መልስ ይሆናል ማለት ነው። ዩናይትድ ኔሽን፣ ኦርጋናይዜሽን አፍሪካ ዩኒየን፣ አሁን ላይ ኤዩ ወይም ደግሞ አፍሪካ ዩኒየን መልስ ይሆናል ማለት ነው። መልስ ቾይስ ሲ መልስ ይሆናል ማለት ነው። Let's move on to question number 26. 26ኛ ጥያቄ which of the following is a democratic right? A. right to life and liberty. B. freedom of religion and belief. C. rights of assembly and demonstration. D. right to the security of person. ይህም በጣም ሲምፕል የሆነ ጥያቄ ነው ማለት ነው። መልስ የሚሆነው ቾይስ ሲ ላይ ያለው መልስ ይሆናል። ምክንያቱም ቾይስ ሲ ዲሞክራቲክ ራይት ነው ማለት ነው። ራይት ኦፍ አሰምብሊ ኤንድ ዲሞንስትሬሽን ዴሞክራቲክ ራይት ነው። ቾይስ ኤ rights to life and liberty human right ነው። freedom of religion and belief human right ነው። right to the security of person እሱም human right ነው ወይም ደግሞ ሰብአዊ መብቶች ናቸው። ኤ ቢ ዲ ሰብአዊ መብት ሲሆኑ ሲ ላይ ያለው ዲሞክራቲክ ራይት ወይም ደግሞ ፖለቲካል ራይት ነው። ሌሎቹ ናቹራል ራይትስ ወይም human rights ናቸው ማለት ነው። Let's move on to the next question. 27ኛ ጥያቄ a state where a religion and a state are separated is called A. Russian, B. theocratic, C. secular, D. neutral. ይህ መልስ የሚሆነው ኖርማሊ
አሚን ሃይማኖት ከስቴት የተለየ ኖርማሊ ሴኩላሪዝም ወይ ደግሞ ሴኩላር የሚለው መልስ ይሆናል ማለት ነው።